ዘካርያስ ጉዙሙ ይባላል። የሀገር መከላከያ ሰራዊት አባል ነው። ዘካርያስ ለሀገራቸው ህልውና መከበር ሲወጡ ሲወርዱ ጉዳት ካጋጠማቸውና ሕክምናቸውን እየተከታተሉ ከሚገኙ የሰራዊት አባላት መካከል አንዱ ነው። እኔ በሰራዊት ላይ ተቀላቀል 2008 ዓ.ም ነው። እስከ ዛሬ ሕክምና እርዳታ እየተደረገ ነው ያለው። አሁንም ቢሆንም እያክሙ ነው አለው መከላከያ። አሁንም እኔ በሚገባ እያክመ የሚገባን እያበሉ በሚገባ ደሞዝም እየከፈለ እያኖረኝ አለው። ዘካርያስን ጨምሮ ለሀገር ህልውና መከበር ሲዋደቁ የተጎዱ የሰራዊት አባላትና የዘማች ቤተሰቦች ታዲያ ውለታቸውን አስቦ የሚያስታውሳቸው ወገን በማግኘታቸው ደስተኛ ሆነዋል። መጪው በዓል ነውና የአዲስ አበባ ከተማ አስተዳደር ከዘማች ቤተሰቦች ጋር በዓልን ለማክበር በያዘው ዕቅድ መሰረት ከ1400 በላይ ለሚሆኑ የዘማች ቤተሰቦች የበዓል ማክበሪያ ስጦታን ዘካርያስን ጨምሮ የአካል ጉዳት ለደረሰባቸው የሰራዊት አባላትና የከፋ ችግር ላጋጠማቸው 99 ዘማች ቤተሰቦች የመኖሪያ ቤት ስጦታን አበርክቷል። የሰራዊት አባላቱ የሀገር ባለውለታ ናቸውና ፍቅራችንን ልንገልጽላቸው ክብርም ልንሰጣቸው ይገባል ብለዋል የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ። የጀግኖችን ቤተሰቦች በእናንተ ተጋድሎ ነው ለዚህ ቀን የበቃ ነው። እናከብራችኋለን። በዓልን ከእናንተ ጋር ስናሳልፍ እጅግ በጣም ደስ ይለናል ስንላቸው ታላቅ ክብር ነው የሚሰማን። የጀግኖች ቤተሰቦች እናንተ ተረጂዎች አይደላችሁ። እናንተ ኢትዮጵያን ስለረዳችሁ ለኢትዮጵያ ታላቅ የሆነውን ለኢትዮጵያ ሀገራችሁ ተመን የማይገኝለት ታላቅ የሆነውን ስጦታ ስለሰጣችሁ ፍቅራችሁን ልንገልጥ ጀግኖች እንደሆናችሁ ዘላለማዊ ክብር ለእናንተ ልጆች ለእናንተ ቤተሰቦች እንደሚገባ እነኚህ ጀግኖች የእናንተ ቤተሰቦች ብቻ ሳይሆኑ የሁላችንም ቤተሰቦች መሆናቸውን ልናሳያችሁ ነው። የከተማ አስተዳደሩ የዘማች ቤተሰቦችንና ሰራዊቱን አባላት የመንከባከብና የመደገፍ ተግባርን ከምንም ነገር ቅድሚያ ሰጥቶ በዘላቂነት እንደሚያከናውንም ነው ከንቲባ አዳነች አቤቤ የተናገሩት። ይህንን ደግሞ የምናደርገው አንድ በዓልን ጠብቀን አይደለም። ሁል ጊዜ ስለ ኢትዮጵያ ክብር ስናስብ፣ ስለ ኢትዮጵያ ሰላማዊ ሁኔታ ስናስብ፣ ስለ ኢትዮጵያ ነጻነትና የግዛት አንድነቷን ስናስብ ሁል ጊዜ የነኚህን ጀግኖች ተጋድሎ እናስባለን። ዘላለማዊ ክብርም እንሰጣቸዋለን። ሁል ጊዜ ቤተሰቦቻችን ናቸው ብለን አብረናቸው እንውላለን። በምንችለው ሁሉ ህይወታቸውን ሳይሰስቱ እንደሰጡን እኛም ያለንን የሀገሪቱን ሀብት ስናስተዳድር ቅድሚያ ለጀግኖቻችን ብለን ማስተዳደር እንደሚገባን ለማሳየትም ጭምር ነው። ይሄ የመጀመሪያው ዙር ነው። ለጀግኖች ቤተሰቦች ሁሉ በተለያየ መንገድ ለመድረስ እቅዳለን፣ እየሰራን ነው። የሰራዊት አባላት በከፈሉት የህይወትና የአካል መስዋዕትነት ኢትዮጵያን ለማዳን ተችሏል። በዚህም ክብር ይገባቸዋል ያሉት ከንቲባ አዳነች አቤቤ ኢትዮጵያ በጀግኖች ልጆቿ ነጻነቷን ጠብቃ ቆይታለች፣ ወደፊትም መክፈል ያለብን መስዋዕትነት ከፍለን ኢትዮጵያን እናስቀጥላለን ብለዋል። ምንጊዜም ኢትዮጵያ ተንበርክካ አታውቅም። ይሄ ሊሆን የቻለው ከጀግኖች ልጆቿ የተነሳ ነው። ወደፊትም አንንበረከክም። በምንችለው ሁሉ መክፈል ያለብንን መስዋዕትነት እየከፈል ሀገራችንን እናስቀጥላለን። ሞት ግን በየትኛው መንገድ የአካል መጉደል በሆነ በተልካሻ ምክንያትም ሰውን ማጋጠሙ አይቀርም። በዚህ በጀግንነት ግን የሚያጋጥም ከህይወት ሁሉ በላይ ህይወት ነው፣ ዘላለም ሲዘከር የሚኖር ስለሆነ። ዘካርያስን ጨምሮ ስጦታው የተበረከተላቸው የሰራዊት አባላትና የዘማች ቤተሰቦች ታዲያ የከተማ አስተዳደሩ ከጎናችን ሆኖ በዓልም በደስታ እንድናከብር ማድረጉ የሚያስብልን ከጎናችን የሚሆን ወገን እንዳለን ማሳያ ነው ብለዋል። ዛሬ የተደረገን ነገር በጣም ከልብ በጣም ደስ የሚያሰኝ ነገር ነው። እዚያ የተሰጠኝ ስጦታም አለኝ። ከዛ በተጨማሪ ደግሞ የተደረገልኝም አለኝ። ለዚህ ነገር ሁሉ ክልብ አመሰግናለሁ። በጣም በኢትዮጵያዊ በመሆኔ እኮራለሁ። እኔ እጅግ በጣም ነው ደስ ያለኝ። ያው በቤት ክራይ ነው ያለው፣ ቤተሰብ ጋር ነው ያለሁት፣ ያው ቤተሰብ መስርቼ። ስለዚህ ይሄ ነገር በመደረጉ እጅግ በጣም ደስ ብሎኛል። ለሌላውም ሰራዊት ወይ ደግሞ ሌላውም አሁን እየተዋደቀ ያለ ብዙ ለሀገሪቱ ትልቅ መስዋዕትነት እየከፈሉ ላሉትም ሰዎች እጅግ በጣም ትልቅ አሴት ይሆናል፣ ትልቅ መነሳሳትንም ይፈጥራል ብዬ አስባለሁ እና እጅግ በጣም ደስተኛ ነኝ ከቃላት በላይ። አሁን በቃ ቤተሰብ ከጎን ያለ የሚያስፈልግኝን ነገር ይሄው እየሰጡኝ ነው። እግዚአብሔር ይስጣችሁ፣ እናመሰግናለን።
የጎደለውንም ደግሞ ፈጣሪ ይሙላልን ባለቤቴንም በሰላም ይመልስልኝ ይላል። አናዝንም ለሀገራችን ስለሆነ ያው ሀገር ስትኖር ስለሆነ የምንኖረው እጅግ ደስ ይለናል። አሁንም ባለበት ሰላም ስለሆነ ለካንስ የሚያስበን ወይም ደግሞ የሚጠይቀን አለን ብለን በጣም ደስ ብሎናል እና ላደረጉልን ነገር ደግሞ እግዚአብሔር ይስጥልን። በአዲስ አበባ ከተማ በሚገኙ ሁሉም ክፍለ ከተሞች የዘማች ቤተሰቦችንና ጉዳት የደረሰባቸው የሰራዊት አባላትን የመንከባከቡ ተግባር ተጠናክሮ እንደሚቀጥልም ተጠቁሟል።